ሁለት አመታትን ያስቆጠረው የሰሜን ኢትዮጵያ ግጭት በሰላማዊ መንገድ እንዲፈታ ተደጋጋሚ የሰላም ጥሪዎች ሲደረጉ ቆይተዋል። የፌዴራሉ መንግስት ይህ የሰላም ስምምነት ገቢር እንዲሆን ሲጠይቅ ታዳ ጎን ለጎንም መጣስ የሌለባቸው በሚል ቀይ መስመሮችን ማስቀመጡ ይታወሳል። እነዚህ ቀይ መስመሮች ኢትዮጵያ ክብርና ማንነቷ እንዲሁም ከጥንት እስከ ዛሬ ብዙ የተከፈለበት የግዛት አንድነቷ አንድ ኢንች ሳይሸራረፍ መሆን እንዳለበትም በተደጋጋሚ ተነስቷል። በተለይ ደግሞ የፌዴራል መንግስት ሀገሪቱን እንደሚያስተዳድር አንድ አካል የሀገሪቱንና የሁሉም ህጎች የበላይ የሆነውን ህገ መንግስት ማክበርና ማስከበር ኃላፊነት እንዳለበት እርግጥ ነው። ለዚያም ነው መንግስት ንግግሩ ከታሰበበት አንስቶ የደቡብ አፍሪካው ፕሪቶሪያ የሰላም ንግግር እስከሚካሄድበት ድረስ የውይይቱ ማዕቀፍ ሁሉ መሰረቱ የሀገሪቱ ህገ መንግስትና ህገ መንግስታዊ ስርዓቱ ብቻና ብቻ ነው የሚል ጠንካራ አቋምን ያንጸባረቀው። የሀገሪቱ ህገ መንግስትና ህገ መንግስታዊ ስርዓቱ በትክክል ገቢር ሲደረግ ደግሞ በዋነኝነት ሁሉም ኢትዮጵያዊ ከሰላም ስምምነቱ ተጠቃሚ የሚሆንበት መሰረት እንዲጣል በመንግስት በኩል ጠንካራ እምነትና አቋም ተይዞ ቆይቷል። የፌዴራል መንግስት ይህንን ሀገራዊ ኃላፊነት በመያዝ ነው እንግዲህ ወደ ደቡብ አፍሪካው የፕሪቶሪያ የሰላም ውይይት ላይ የተሳተፈው። ሀገርን የማዳንና ህገ መንግስትና ህገ መንግስታዊ ስርዓትን የማስከበር ጉዳይ በፕሪቶሪያው የውይይት መድረክ ላይ የፌዴራል መንግስቱ የማይናወጥ ጠንካራ አቋም ሆኖ ተንጸባርቋል። Our commitment to safeguarding the sovereignty and territorial integrity of Ethiopia and to upholding the constitution of the Federal Democratic Republic of Ethiopia. በዚህም ወትሮም ቢሆን ወደ ጦርነት የተገባው የሀገሪቱን ህገ መንግስትና ህገ መንግስታዊ ስርዓትን ለማስከበርና የግዛት አንድነትን ለማረጋገጥ ነውና በደቡብ አፍሪካ ውይይት ላይም ትልቁ ሀገራዊ ጉዳይ ስኬታማ መሆን ችሏል። በርካታ ነጥቦችን ባካተተው የፕሪቶሪያው የሰላም ስምምነት ህወሓት የኢትዮጵያን ህገ መንግስት ለማክበርና ለማስከበር እንዲሁም የኢትዮጵያን ሉዓላዊነትና የግዛት አንድነትን ለማክበር ከስምምነት ላይ ደርሷል። በዚህም የሰሜን ኢትዮጵያው ግጭት ከተከሰተ ድፍን ሁለት ዓመታትን ሊደፍን ሰዓታት ብቻ ሲቀሩት የደቡብ አፍሪካው የሰላም ውይይት በፊርማ ስምምነት ተረጋግጦ ኢትዮጵያና ኢትዮጵያውያን አሸናፊ የሆኑበት የታሪክ ምዕራፍ በይፋ ተከፍቷል።